ኢትዮጵያ የቱሪዝም ኢንዱስትሪዎችን በማቀራረብና እንደ በማድረግ የሚታወቀው ብቸኛው የአለማቀፍ የጉዞና ቱሪዝም ባለሙያዎች ስብስብ ስካል ክለብ አባል ብትሆን በቱሪዝም ዘርፍ ባለም ሀገራት ያገኘችው ተቀባይነት ላይ የበለጠ ዕውቅና እንደሚጨምርላት ተገለጸ። ይህ የተገለጸው ስካል ክለብ ኢንተርናሽናል በዋሽንግተን ዲሲ ባካሄደው ስብሰባ ላይ ነው። በስብሰባው ላይ ተገኝተው ኢትዮጵያን በማስተዋወቅና ተቋርጦ የነበረውን የስካል ክለብ አባልነቷን ዳግም ለመመለስ ከክለቡ ጋር አብረን እየሰራን ያሉት አምባሳደር ግርማ ብሩ ኢትዮጵያ የቱሪዝም መስህብነቷን የበለጠ ለዓለም ለማሳየት በክለቡ ውስጥ መካተቷ ይጠቅማታል ብለዋል። ኢትዮጵያ የዚህ አባል ብትሆን በከፍተኛ ደረጃ ነው የምትጠቀመው። ወደ ኢትዮጵያ የሚደረገውን የቱሪስት እንቅስቃሴ በበለጠ የሚያጠናክር ነው። በነገራችን ላይ በንጉሱ ዘመን የስካል ክለብ አባላት በኢትዮጵያ ነበሩ። እንደ አውሮፓ አቆጣጠር በ1950ዎቹ የደርግ መንግስት ሲመጣና የግል ባለሀብቱ እየተመናመነ የቱሪዝም ስራም ቢሆን በመንግስት እጅ በመገባበት ጊዜ ነው የጠፉት እንጂ የዛን ጊዜም የነበረ ነውና ይሄንን ማስፋፋት በጣም ጠቃሚ ነው። ዛሬ እዚህ ያገኘናቸው የትልልቆቹ የዚህ የዓለም አቀፍ የቱሪዝም ድርጅት የስራ አስፈጻሚዎች ሰዎች ናቸው። ስለዚህ ኢትዮጵያ በእነዚህ ሰዎች መታወቅ ጠቃሚ ነውና ኢትዮጵያም የዚህ ክለብ አባል መሆኗ የሚያግዛት ነው። እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያ በአውሮፓ የቱሪዝምና ንግድ ምክር ቤት የዓለም ምርጥ የቱሪዝም መዳረሻ ተብላ መሰየሟን አስታውሰው በዚህ ላይ የስካል ክለብ አባል ብትሆን የቱሪዝም ኢንዱስትሪዋ ፋይዳው እጅግ ይላቀ ይሆናል ብለዋል። ብዙዎች እዚህ ሲናገሩ እንደሰማችሁት ኢትዮጵያን በአይን ያዩ ሰዎች እንደተናገሩት ኢትዮጵያ ያላት የቱሪዝም እድል በጣም ከፍተኛ ነው። ኢትዮጵያ የምትወደድና ለቱሪዝም የሚመኙት ሀገር ነችና ጊዜው አሁን ነው። የቱሪስትም ቁጥር እየጨመረ ያለበት ነው።